ሰላም ጤና ይስጥልኝ የትኩረት ፕሮግራም ተከታታዮች ያለፈው ሐሙስ የወጣው የኦዴፓ መግለጫን የተመለከተ ውይይት እናደርጋለን እንግዶቼ ባልደረባዬ ኤርሚያስ ለገሰና የስነ ጽሑፍና ፎክሎር ምሁሩ ዶክተር አብርሃም አለሙ ናቸው ተከታተሉን እሺ ሁለታችሁንም አመሰግናለሁ እንግዲህ ወደ መግለጫው ከመሄዳችን በፊት ዶክተር አብርሃም ሰሞኑን መነጋገሪያ የሆነ የአቶ ለማ መገርሳን ንግግር ተርጉመህ ነበር አሁን ደግሞ እንደዚሁ የአዲሱ አረጋን ንግግር ተርጉመሃል እስኪ የንግግሮቹ ይዘት ምን ይመስላል የሚለውን እንደ መንደርደሪያ አድርገን እንጀምር አመሰግናለሁ እንግዲህ የአቶ ለማ መገርሳ ንግግር በጠቅላይ ሚኒስትር ቢሮ ወይም አዳራሽ ነው መሰለኝ ጠቅላይ ሚኒስትር አዳራሽ ውስጥ በተካሄደ ውይይት ላይ ከኦሮሞ ልሂቃን ወይም ምን ልላቸው እንደምችል አላውቅም ይሄ ልሂቃን የሚል ቃል ስሙ በጣም ግራ ያጋባኝ ስለሆነ እንዲሁ ኤሊትን የሚተካ ወይም ቢያንስ እንደው ስብሰባ አዳራሽ የሚገኝ ማለቴ ነው የኦሮሞን ህዝብ እንወክላለን የሚሉ ሰዎችን ባነጋገሩበትና ከነሱ ለተነሱ ጥያቄዎች የሰጧቸውን ምላሾች ነበር በቪዲዮ አግኝቼ የተረጎምኩት ወደ ለትርጉም ያበቃኝ ነገር ማንም እንደሚረዳው በዛ ስብሰባ ላይ ፕሬዚደንት ለማ መገርሳ የተናገሯቸው ነገሮች ስላስደነገጡኝ ነው እኔን ማስደንገጥ ከኔም እኔን ያስደነገጠኝ ነገር ደግሞ ሌላውን የኢትዮጵያ ህዝብ እጅግ ያስደነግጠው እንደሚችል ከዛም አልፎ ብዙ እውነት ከዚህ በፊት ያልተረጠረናቸውን ያማናቃቸውን ያላሰብናቸውን ብዙ ነገሮችን እንደሚነግረን ስለመሰለ ህዝቡም የማወቅ መብት ስላለው እኔም የማቀውን ለህዝብ የማሳወቅ የዜግነት እንዲሁም የሞራል ግዴታ ስላለብኝ ተረጉምኩት ምንድነው እንግዲህ ትርጉሙን እኔ ባለኝ ሚዲያ በፌስቡክ ገጽ ለክቄዋለሁ ከዛ ውጪ ከቴዎድሮስ ጸጋይ ጋር በሪዮት ሬዲዮም እንደዚሁ ተነጋግረንበታል አቶ ለማ መገርሳ ምንድነው የሚሉት ለኦሮሞ ህዝብ ምንድነው ያደረጋችሁ ምን ለውጥ አመጣችሁ አይነት ጥያቄ ቀርቦላቸው ያንን ያመጡት ለውጥ ምን እንዳደረጉ እስረኞች መፈታታቸውን ብዙ በተለይ በጣም የሚገርመው ነገርና ትክክል የታዘ ነገር የኢትዮጵያ እስር ቤቶች ቋንቋ ኦሮሚኛ ይባል ነበር ምክንያቱም በየእስር ቤቱ ያሉት ብዙ ታሳሪዎች ታራሚዎች ኦሮሞ በመሆናቸው ያንን ነገር አስቀርተናል ይሄን እንደ ትልቅ ድል ቆጥረዋለሁ ብለዋል እነተም እንደ ትልቅ ድል ለሚቆጥሩት ከዛ ቀጥሎ ስለ አዲስ አበባ ከተማ የተጠየቀ ጥያቄ ነበር አንድ ጠያቂ ስለ አዲስ አበባ ጉዳይ ችላ ማለት የለባችሁም የከተማ ፖለቲካ በጭራሽ ችላ ሊባል የሚገባ ጉዳይ አይደለምና ያንን በተመለከተ ምን ያደረጋችሁ ነው የሚል ጥቅል ጥያቄ ጠይቆ ለሱ ሲመልሱ መሳቸው እነት ነው የኢትዮጵያን ፖለቲካ የሚወስነው ከተሞች የሚወስኑት ከተሞች ናቸው ስለዚህ ከተማ እጅግ በጣም ጠቃሚ ነው ከዚህ ውስጥ ደግሞ የከተማን ጠቃሚነት ዋና ከሚያደርጉ ጉዳዮች አንዱ ዴሞግራፊ ነው ብለው እንዴት በዛ ረገድ ምን ያያረጉ እንደሆነ ነው የሚናገሩት ለምሳሌ ብለው ከሶማሌ ጋር አረርጌ ላይ በተደረገ ግጭት 500 ኦሮሞዎች መፈናቀላቸውን አስተውሰው እነዛን የተፈናቀሉ ሰዎችን እንደምንም አግባብተን ሽምግልና ልከን አባገዳዎችን አውጥተን ለምንን አስታርቀን ቦታቸው ቀያቸው መመለስ እንችል ነበር ነገር ግን ያንን አላደረግንም
ያንን ያላደረግነው ሰዎቹን አንጥተን አዲስ አበባና አዲስ አበባ ዙሪያ አሰፈርናቸው። አዲስ አበባ ውስጥ ወደ 6000 ለሚሆኑ ሰዎች መሬት በሁለት እግራቸው የሚቆሙበት መሬት ሰጠን አስገባናቸው። ሌሎቹን አዲስ አበባ ዙሪያ አሰፈርናቸው። ለጊዜው እንደሚቸገሩ እናቃለን። ምናልባት እስከ 2 አመት ሊቸገሩ ይችሉ ይሆናል። ግን ቢቸገሩም እነሱን አስቸግረን ለኦሮሞ አንድነት የሚበጅ ነገር ለኦሮሞ ኢኮኖሚ እና ብዙ ነገር በፖለቲካም ብዙ አንድምታ ያለው ነገር ሰርተናል ነው የሚሉት። ከዛም አያይዘው የኦሮሚያ ቢሮ ሰራተኞችን እንዴት አድርገው ከተማ ውስጥ መሬት እንደሰጡ እናገራሉ። የኦሮሞ ወጣቶችም እንደዚሁ በስራ ሰበብ አዲስ አበባ ውስጥ እንዳሰጡ ይናገራሉ። እና ያ ነገር ምንም እንኳን ዜጎች ወደሚፈልጉበት ቦታ እየተዘዋወሩ መኖር እና መስራት መብታቸው ቢሆንም ነገር ግን የተፈናቀሉ ሰው ያለ ፍቃዳቸው አምጥቶ አዲስ አበባ ውስጥ ማስፈር በአንድ ጊዜ ሁለት ነገር ነው የሚያበላሸው። አንደኛ ሶሻል ኢንጂነሪንግ ወንጀል ነው። በሌላ በኩል ስናየው ደግሞ የሰዎቹ መብት ሌላ ቀርቶ የመተዳደሪያ ላይቭሊሁድ ምን የመተዳደሪያቸው ሁሉ የሚያሳጣቸው ነገር ነው የተደረገባቸው ነገር። ማፈናቀል ማለት ይሄ ነው። ዲስሎኬሽን በደንብ ነው የተፈናቀሉት። የላይቭሊሁዳቸው የመኖሪያ መተዳደሪያቸው አደጋ ላይ ወድቋል። ምክንያቱም አዲስ አበባ መጥተው የትኛውን እርሻ ነው የሚያርሱት? እንግዲህ ሀረርጌ አብዛኛው ሰው በእርሻ ስራ እንደሚተዳደር እናቃለን። ያ ችግር ላይ ወድቋል። አኗኗራቸው፣ ባህላቸው፣ እምነታቸው፣ ቋንቋቸው ሁሉ አደጋ ላይ እንዲወድቅ ያደረገ ውሳኔ ነው። ያ አስደንጋጭ ነው። ከዛ ውጪ የአዲስ አበባን ስነ ህዝብ ወይም የህዝብ ስብጥር ራሱ ለመቀየር መሞከር አርቲፊሻሊ በግድ በተከላይ ፖለቲካል በፖለቲካ ውሳኔ ምክንያት ያን ማለት ሶሻል ኢንጂነሪንግ ማካሄድ ያ በራሱ ወንጀል ነው። እና ይሄ ነገር የኢትዮጵያ ህዝብ ማወቅ አለበት ምን እየተካሄደ እንደሆነ። በተለይ በኦሮሚያ በአዲስ አበባ ላይ ያላትን ልዩ ጥቅም ከማስጠበቅ አኳያ እንደዚህ አይነት ነገሮች እየተካሄዱ ነው ብለው ለማ መገርሳ ሲናገሩ እጅግ በጣም የሚያስደነግጥ ነገር ነው። በአንድ ወቅት ኢትዮጵያዊነት ሱስ ነው በማለታቸው የኢትዮጵያ ህዝብ ብድግ ብሎ ተነስቶ ኢትዮጵያዊ ሙሴ ያላቸው ሰው ለኢትዮጵያ ትልቅ ድንቅ ነገር እንዳመጡ ተቆጥረው ብዙ ሽልማትም የተሰጣቸው በህዝብ ልብ ውስጥ የነገሱ ሰው ይሄንን ማለታቸው የሚያስደነግጥ ነገር ነው። እና በከዛ ድንጋጤ አቋያ የኢትዮጵያ ህዝብ ይሄን ነገር መገንዘብ አለበት ከሚል ነው ያንን ያደረኩት። ሌላ ሁለተኛው ምን ነበር የጠየቅሽ? ያዲሱ አረጋ ነው። ወደሱ ከመሄዳችን በፊት ኤርሚዚ ጋም ሐሳብ እንድትሰጥበት። በርግጥ ሰሞኑን ብዙ መነጋገሪያ ሆኗል። ግን ወደ መግለጫው ከመሄዳችን በፊት የኦዴፓን ምንነት ኢትዮጵያዊነት ሱስ ነው ብለዋል እና አቶ ለማ ብሎ ሲከተላቸው ለነበረው አብዛኛው ህዝብ ልክ እንደ አይን መክፈቻ የነበረው ይሄ የዶክተር አብርሃም ትርጉም ነው ብዬ አምናለሁ። እና የለገጣፈው ክስተት እንደዚህ የሰሞኑ ጉዳዮች ናቸው እና ከመግለጫው በፊት ለዛ ነው ስለ ትርጉሞቹ እንድንነጋገር የፈለግኩት። እዚህ ላይ እንግዲህ የኦሮሚያ ክልላዊ ፕሬዚዳንት አቶ ለማ ከጥቂት ወራት በፊት ኢትዮጵያዊነት ሱስ ነው ብለው እንደዚህ አይነት ትልቅ ድጋፍ ሲያገኙና በተለይ የለውጥ ኃይል እየተባለ የሚጠራው አካልን አትንኩት እስኪባል ድረስ የሚገርም ድጋፍ ሲያገኙ ምክንያቱ የነበረው በቃ ኢትዮጵያዊነትን ሊመልሱ ይሄ ጠባብነትን አክራሪ ብሔርተኝነትን ሊያጠፉት ነው የሚል ተስፋ ስለነበር ነው በብዙዎች ዘንድ። ግን እዚህ ትርጉም ላይ እንደምናየው ባነበው አሁን ዶክተር አብርሃም ብሎታል። በእርግጥ ሀሳቡን የከተማ ውስጥ ፖለቲካ ማለት አንድ ቁጥር ዲሞግራፊ ወይም የህዝብ ስርጭት ነው ይሉና ከሶማሌ የተፈናቀሉትን ከ500 ሺህ በላይ የሆኑ ሰዎች እንደምንሆን ሆነን መመለስ እንችል ነበር እዛው ብለው በአንድ ጊዜ ከ500 ሺህ በላይ ሰዎችን እንዲያውም አዲስ አበባ ያሰፈርናቸው ነው። እነዚህን ሰዎች ወቁ አዲስ አበባ ከተማ ውስጥ 6000 አስገብተናል።
አዲስ አበባ ዙሪያ ብቻ አይደለም ይላሉ። ወረድ ብለህ ደግሞ ምን ይላል ቢቸገር ይሄ የመጣው ሰው ማለት ነው። ከገጠር የመጣው ሰው አዲስ አበባ ዙሪያ ላይ የሚሳፍረው የኦሮሞ ተወላጅ ቢቸገር 2 ዓመት ነው ሊቸገር የሚችለው። ከዚያ በኋላ ሰው ሆኖ ይወጣዋል። ይሄ በፖለቲካ ላይ ያለው ፋይዳ ሄዶም በኢኮኖሚ ላይ የሚኖረው ፋይዳም ከፍተኛ በመሆኑ ያም ብቻ ሳይሆን በብዙ መንገድ ስለሚፈይድ ይላሉና ረጅም እቅድ እንደሆነ ታያለክ። እንግዲህ ምናልባት አሁን የተወሰኑ እንደዚህ ስትራክቸሮቹ እንደዚህ ካፈራረሱ በኋላ ምናምን ወደዚህ ይመጣሉ ተብሎ ይጠበቅ የነበረው በብዙ ሰው ዘንድ እንዳልሆነ የረጅም ጊዜ እቅዳቸው ሁሉ 2 ዓመት እኮ ቢሆን ነው እነዚህ ሰዎች ከተሚነትን እስከሚላመዱ፣ ከዛ በኋላ ግን ፖለቲካውን ይቀይሩታል፣ ከዛ ኢኮኖሚው ላይ ያለው ፋይዳ እያሉ እንደዚህ በረጅም ጊዜ እቅዳቸው ጭምር የኦሮሞ ብሔርተኝነትን አጠናክረው እንደሚቀጥሉ የሚያሳይ እንደሆነ ነውና ለኔ የሚገባኝ እዚህ አቶ ለማ መገርሳ ንግግር ላይ አሁን ያልኩትን ጨምረ ሌላውም ላይ ሐሳብ ሰጥበት። በጣም አመሰግናለሁ ሪዮት። ዶክተር አብርሃም በጣም ነው ማመሰግነው። ዶክተር አብርሃም የተረጉሙን 4 ገጽ በሙሉ ቃል በቃል አንብቤዋለሁ። ጥሩ ነገር ነው የሚመስለኝ። አንዳንዴ የሆነ ነገርን በጊዜው ስትደርሽበት ለዛ ነገር ቶሎ ብለሽ ምላሽ የምታዘጋጅበት፣ ስተትሽም ካለ ስተትሽን አርመሽ የምትሄጂበት ነገሮች ስለሚፈጠር አንዳንዴ በጊዜ መታየቱ ጥሩ ነው ብዬ ነው ማስበው። ሰዎች ወደ ጸጸት፣ ወደ መቆጨት፣ ወደ ይሄ ተሸውደናል አዳዲስ እኔና አንቺ ያገር ጥለን ከወጣን በኋላ ሻሻ ምናምን ይሉ አማርኛው ተፈጥሯል አሉና እንደዚህ ተሰራን ምናምን ይሉ ነገሮች ልሰማለው። በዛ ላይው ምንና ስተትን አይቶ ቶሎ ታርሞ ተስተካክሎ መሄድ ነው። እኔ ምናልባት በርግጥ ረጅም ጊዜ የለንም እንጂ ከመጀመሪያ ጀምሮ ያለውን ነገር ብናየው ደስ ይለኝ ነበር። በአጠቃላይ አካሄዱ ምንድነው የሚለውን ግን ጊዜ ስለሌለ እንደ በሃይላይት ማንሳት ፈልጋለሁ 1-3-4 ደቂቃ። አንዱ እኔ የሚታየኝ የዚህ የኦህዴድ ወይም ደግሞ አሁን ኦዴፓ ብሎ የሚል ስያሜ ያመጣው ኃይል ትርክቶቹ ምንድናቸው? ሊያሳየን የፈለገው ስዕሎች ምንድናቸው? ወደ ዶክተር አብርሃምም ተመልሼ ስለምመጣ ነው ወደዛ ገባለሁ። ያንን ነገር ማየት ያስፈልጋል። በየዘመኑ ምን አይነት ናሬሽን ነው ያስቀመጠ የሄደው? እሱን ስታይ ነው ስዕሉ ግልጽ የሆነ የሚሄደውና ከ12 ወር በፊት በአብዛኛው በኢትዮጵያውያን ዘንድ በሌላው በኦሮሞ ብሔርተኞቹም ዘንድ የኦህዴድ ወይም የኦዴፓ ኦህዴድ በሚለው እመርጣለሁ እኔ የሱ ስዕል የውግዘት ምዕራፍ ነበር የነበረው። ይሄ ተላላኪዎች ናቸው እነዚህ የኦሮሞ መብት አስከባሪ አይደሉም፣ የኦሮሞ ህዝብ ጫንቃ ላይ የነበሩ የተጫኑ ናቸው። በተግባርም ያ ስለሆነ ነው እርግጥም። እና ሁሉንም አንድ ላይ ለማ መገርሳ በይ፣ ዶክተር አብይ፣ ወርቅነህ ገበየሁ፣ አባዱላ ገመዳ፣ እነዚህ ሁሉ ደምረሽ የተላላኪዎቹ ናቸው፣ የህወሓት ተላላኪዎች ናቸው የሚል ነው የነበረው። ይሄ መጀመሪያው ምዕራፍ ነው። በተለይ ደግሞ ቅድም የጠቀስኳቸው ሰዎች በተለይ ለማ መገርሳ፣ ዶክተር አብይ፣ ወርቅነህ ገበየሁና አባዱላ ገመዳ፣ ኩማ ደመቅሳ የጸጥታ መዋቅሩም ጋር ቀጥታ ግንኙነት ስላላቸው ቅጥረኞቹ እነሱ እንደሆኑ፣ አሳሪዎቹ እንደነሱ እንደሆነ የሚነሳበት ነበር የነበረው። ይሄ መጀመሪያው ምዕራፍ ነው ሪዮት። ሁለተኛውን ስንመለከት አሁን ዶክተር አብርሃም የተረጎመው የአፈንጋጭነት ምዕራፍ ተደርጎ የተወሰደበት ምንድነው? ይሄ ከናዝሬት መልካም ነገር ሊወጣ ይችላልን የሚባል አይነት ነው። ይሄ የዶክተር አብርሃም ላይ የማየው ነው። እንደዚህ ላይ አፈንጋጮች ሆኖ መጡ እነ ዶክተር አብይ እነ ለማ መገርሳ። የኦሮሞ ጥያቄ አልተመለሰም ነው የሚለው እዚህ ላይ መጀመሪያው መስመር ላይ። ከዛ ይቀጥሉና ደግሞ የኦሮሞ ቋንቋ የእስር ቤት ቋንቋ ሆኗል፣ ዶክተር አብርሃምም አንስቶታል። እንደ ሰው አልተቆጠርንም፣ ተፈጥሯዊና ሰብአዊ መብታችን ተገፎ ነበር፣ ኦሮሞ ብቻ ሳይሆን አገር ራሷ ታስራ ነበር
የኢትዮጵያ ህዝብ በሙሉ እስር ቤት ውስጥ ነበር። ኦሮሞ ሀብት ንብረቱ ሲዘረፍ ነበር። የነበሩ ሰዎች ከእግዚአብሔር ቀጥሎ የሚፈሩ ነበሩ። የጨለማ ዘመን ነበር። ስርዓታዊ ችግር ነበር ሚል ይሄን ምራፍ ራሳቸውን አስወጥተው ግን የሆነ ሶስተኛ አካል ይሄን ነገር የሚፈጽምበት ስለዚህ ይሄ ትርክት ከመጀመሪያው ከመታየው በፍጹም በተቃራኒ መጥቶ ይሄንን ኦን አደረጉ። ይሄ እኔ አፈንጋጭነት ምራፍ ያልኩት ማለት ነው። ሶስተኛው ምራፍ ይሄ ነገር ካለፈ በኋላ በተለይ ህዝብ ልብ ውስጥ የገቡበት የብሔር ጭቆና የለም ሚል መግለጫ ሲያወጡ ነው። በኢትዮጵያ ውስጥ የብሔር ጭቆና አልተካሄደም የሚለውን ሲያመጡ ኢትዮጵያ ሱሴናት የሚል ነገር ሲያመጡ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የመደመር ፖለቲካ እና የኢትዮጵያ ድል ታሪክ አውራዎቹ እኛ ነን አሁን ሰሞኑን ያደዋ ምናምን እንደምታዩ ይሄ ነገር ሲመጣ ቅድም ያልኩሽ የኢትዮጵያ ህዝብ አትንኳቸው አይነት ሁሉ በቃ እነሱ መንካት ማለት የነበረበት ነውና ይሄ ምራፍ ነው የኢትዮጵያ ሱሴ ምራፍ ብየዋለሁ ምራፍ 3 ምራፍ 4 የመጨረሻው አሁን እነታው ይወጣ ሲሄድ የሚመጣ ኦሮሞ ወይም ሞት ያልኩት ምራፍ ነው። ይሄ ኦሮሞ ወይም ሞት በተለይ ዶክተር አብርሃም ነዛ መረጃዎች ካወጣ በኋላ እነስክንድር የአዲስ አበባ መብት ላይ በይፋ መውጣት ሲጀምሩ የኦሮሞ ወይም ሞት ወይም የኦሮሞ መብት አስጠባቂ ሆነው የሰሯቸውንም ስራዎች ወደ ማውጣት ሄዱበት አራተኛ ምራፍ ነው። ስለዚህ ነው የተፈናቀሉትን እንዲያደረግን ነው ለኦሮሞ መብት ነው የቆም ነው በኋላ ምናልባት መግለጫው ላይ እንመጣበታለን የአዲስ አበባ የኦሮሞናት የሚለውን ናሬሽን በመጨረሻ ተሰብስበው ወደ ኦሮሞ ሄዱበት። ስለዚህ ሳጠቃልለው እያንዳንዱን ስል በእያንዳንዱ ምራፍ ማየቱ አስፈላጊ ይሆናል ብዬ ነው የማስበው። ሪዮት እሺ እንግዲህ እንዳልከው የተለያዩ ምራፎች አሉት ኦዲፓ የተጓዘበት እኔም መምለው ነገር ነበር ግን ወደ ዛሬው ርዕሰ ጉዳያችን ለመሄድ ለለፈውና እንዲሁ አዲሱ አረጋም የተናገረው ነገር በዶክተር አብርሃም ተተርጉሟል ቪዲዮውን አይተን መለስ ወቀባቹራ ወቁቦን ቀባቹ ጠቡራ ከነፌን አለቲ ኢንጂነር ታከለው ማፋ ገነመስ ገልገለስ የሮሻይ ወጅን እንዱ ፋይዳ ኡመተ ኦሮሞ ፍንፍኔ ከሰት ከበጭሱራ ኬሱ ማሞ ቆናምቡላ ከናንዱረ ኢበሜ ፍንፍኔ ከሳ ባሃቱ ኦሮሙማን መጋሉማን አለት ኦጂ ጉርጉዳው ጀታጅሩ ኦጂ ጉርጉዳንሱን ቡአን ንፊድ ወሉማን ኢላ ካንጎዱ ቀምኑ ገርጋሩ ወጅን እንአበቹ ዱሊ ኢንጂነር ታከለው ማረት ገገፈ ማጅሩ ዱለ በራስ ንትን ፈቃት ዋይ ፋይዳ አዳ ፍንፍኔ ዋይ ማሎ ማሎ ጀደ ሙሱን ፓርላማት ዲያቴ ማሊት ዲያቴ ሁን ደምኒን አሲት ሙርቶ ካቢኔ ሞቱማናን ነው ፍንፍኔቲን ኢንተረስቲ ኦሮሞ ኤጉን ሃሊት ደንዳም ዶጎጎሮ ተከናንዱረ ኡማመን አካታት ሲሬሱን ደንዳም ያደከ የሰገልቸኒት ሀልከኒ ጉያው ጀታጁ ኦገንሲ ማጋላ ፍንፍኔ ካናፊሞ ወንቲ ሁንዲ ሚዲያት ዱበቹፍ ነመረክስ አንዳታ ሲነትን ዮርባደን ኑ አማናቲ ኖጅኒ ናበ አስረት ዱበኔ ዋዳ ገሌ ዳታ ዱበደ ማለከ ዱበደ ደሙን ደንዳው ዮ ትረስት ንጎተን ዮ ሆገንስ ቲም ለማተመንተን ዮ ሆገንስ ዶክተር አብይ አህመድ ተመንተን ዮ ሆገንስ ኢንጂነር ታከለው ማተመንተን ገሩ ዱጋኒ ስንቲማ ንገርጋራ ንፋነዳ አበዳ ፕሬሸሪ ጉባፍ ደጀላ ጅሩሰን ዲሱን ንገገር ሳምታን ተመልሰናል ምንድነው ያሉ ያሉት ዶክተር አብርሃም የአቶ አዲሱ አረጋ ቲቴሳ ንግግር ፌብሩዋሪ 8 2019 ላይ ኦኤምኤን ያወጣው ነው ጉዳዩና አሁን ሰሞኑን እንደዚሁ ቪዲዮዎችን ሳይ እንግዲህ በሰሞኑ ኢትዮጵያ ውስጥ እየተካሄደ ያለው ነገር የሚያሳስብ ነገር እየሆነ መምጣቱን እያየው ነው እና ምን እየተካሄደ ነው በተለይ ይሄንን የአዲስ አበባን ጉዳይ አስመልክቶ በነገራችን ላይ እኔ ምናልባት 2017 ይመስለኛል ከኤስቢኤስ ሬዲዮ ካሳሁን ጋር ሆነን እኔ ካሳሁን ዶክተር በያና ሶባ
የ ኦፒዲ አይደለም ምንድነው ምንድነው የሚባለው ኤርሚ ኦዲኤፍ ኦሮሞ ዲሞክራቲክ ፎረም ነው የሳቸው ምክትል ሊቀመንበር ይሁን ምን እንደሆነ አላውቅም እሳቸው ገለታው ወዳጅ ገለታው ዘለቀ ጋር ሆነን ይሄንን የአዲስ አበባን ጉዳይ አንስተን ተከራክረን ነበር 2017 ይመስለኛል እባካችሁ እኔ በወቅቱ ለሞከርኩት ለአቶ በየነ ለዶክተር በያን እባካችሁ ወጣቱን የኦሮሞን ወጣት ማስተማር ይኖርባችኋል አዲስ አበባ የኢትዮጵያና የኢትዮጵያውያናት ኦሮሞ ኢትዮጵያዊ በመሆኑ የኦሮሞ ህዝብ ኢትዮጵያዊ በመሆኑ እንደማንኛውም እንደሌሎችም የኢትዮጵያ ህዝብ ሁሉ የኦሮሞም ነው ከተማው ከዛ ውጪ ግን የኦሮሞ ብቻ ነው የሚለው አስተሳሰብ ጨርሶ ለማንም የሚበጅ አይደለም በተለይ ለኦሮሞ ህዝብ የሚበጅ ነገር አይደለም የኦሮሞን ህዝብ ከሌላው የኢትዮጵያ ህዝብ ነጥሎ የሚያቆምና ግጭት ውስጥ የሚያስገባ ስለሆነ በተለይ እናንተ የኦሮሞ ልሂቃን ይሄን ነገር አጽንኦት ሰጣችሁ ማስተማር አለባችሁ አደራ ብዬ ነብገን እሳቸውም አልተቀበሉኝም እንደውም ተቆጡ በዚሁ ነገሩ አለፈ ማለት ነው እንግዲህ ነገሩ እየተንከባለለ መጥቶ አሁን የት እንደደረሰ ሁሉም የሚያቀው ነው ወደ አዲሱ አረጋ ንግግር ስመለስ ድንገት ይሄንን ቪዲዮ ደግሞ ሳየው እሳቸውም ስለዚህ ስለ አዲስ አበባ ጉዳይ ያነሳሉ ስለሌላም ነገር ያነሳሉ በነገራችን ላይ ስለ ኦሮሚኛ ቋንቋ የፌደራል ቋንቋ መሆን ስላለበትና ያንን ለማድረግ ጥረቶች እየተደረጉ መሆኑን ያነሱና እኔ በጣም ቀልቤን የሳበው ነገርና ቀድም እንዳልኩት ከአቶ ለማ መገርሳ ንግግር ጋር አብሮ የሚሄድ የመሰለኝ እና ምናልባት ይሄ ነገር የተቀናጀ ነገር አለው ማለት ነው ሁሉም አንድ ላይ ተቀናጅተው እየሰሩ ነው ማለት ነው ወደሚል ነገር የወሰደኝ ንግግር ነው አሁን አቶ አዲሱ የሚናገረው እንዲህ ነው የሚለው ትርጉሙን እንዳለ ቃል በቃል ነው ለመተርጎም ሞክረው በነገራችን ላይ ፖለቲካዊ አንድምታውን ስለምረዳ ምንም አይነት ነገር ለውጥ ወይም አዛማጅ ትርጉም ላደርግ አልሞክርም ቃል በቃል ነው ይሄ ደግሞ ኃላፊነት የሚሰማኝና ኃላፊነትም የሚወስድ በመሆኔ እንዲህ ነው የሚሉት እሳቸው ያቺን ፓርት ብቻ ነው ማነበው አሁን የአዲሱ ንግግር ስለ አዲስ አበባ የተናገሩትን አንዳችን ስለ አንዳችን ተግባራት ካለማወቃችን የተነሳ ካልሆነ በቀር እነ ኢንጂነር ታከለ ኡማ ጧትም ማታም ሻብረን ስንተጣ የኦሮሞን ጥቅም አዲስ አበባ ውስጥ ለማስጠበቅ በተለይም ካሁን ቀደም ተገፍቶ ከአዲስ አበባ ሲወጣ የነበረውን አስዋደርና ኦሮሞነት ከከተማ ውጪ እንዳይሆን ከፍተኛ ስራ እየሰሩ ነው ስራው የሚያስገኘው ውጤት አብረን በጋራ የምናየው ነው የሚሆነው ማድረግ ያለብን መርዳት ነው ከጎናቸው መቆም ነው በኢንጂነር ታከለ ኡማ ላይ እየተካሄደ ያለው ዘመቻ ሌላ ዘመቻ እንዳይመስላችሁ ስለ አዲስ አበባ ልዩ ጥቅም የሚባለው ጉዳይ ለፓርላማ ቀርቦ ለምንም ነገር ቀርቦ ወደፊት ከመሄዱ ወዲህ በአዲስ አበባ መንግስት ካቢኔ ውስጥ የኦሮሞን ጥቅም ለማስጠበቅ የሚቻልበትን መንገድ ለመፈለግ ካሁን ቀደም የተሰሩትን ስተቶች ማረም የምንችልበትን መንገድ ለማግኘት እንዲቻል አስበው ሌት ተቀን እየሰሩ ነው ያሉት የአዲስ አበባ መሪዎች ይህንንም ሁሉን ነገር በሚዲያ መናገር አስቸጋሪ ነው እኔ ዳታ አልሰጣችሁ ከፈለጋችሁ እመኑንና ከጎናችን ቁሙ እንጂ እዚህ መድረክ ላይ ተናግረን ቃል ገብተን ዳታ ሰጥቼ የገንዘብ መጠን ተናግሬ ልሄድ አልችልም ካመናችሁን ትረስት ካደረጋችሁን በቲም ለማ አመራር ካመናችሁ በዶክተር አብይ አህመድ አመራር ካመናችሁ በኢንጂነር ታከለ ኡማ አመራር ካመናችሁ ግን እነቱን ነው ምነግራችሁ እርዱን አብራችሁን ቁሙ ከላይና ከታች ያለ ግፊት ተረዱልን ነው የሚለው ይሄ ስለ ታከለ ኡማ የአዲስ አበባ የኦሮሞን ልዩ ጥቅም አዲስ አበባ ላይ ያላትን ልዩ ጥቅም ተግባራዊ ለማድረግ ሌት ተቀን እየሰሩ እንደሆነ ነው የሚናገሩት እንዴ ታከለ ኡማ የአዲስ አበባ ከንቲባ አይደሉም እንዴ ታከለ ኡማ የኦሮሚያ የኦፒዲዮ ወይም የ
ኦፒዲዮ ወይም የኦዲፓ ወይም የኦኤልኤፍ ተወካይ ናቸው እንዴት ነው ለኦሮሞ ለኦሮሚያ ልዩ ጥቅም ለማስከበር የሚሰሩት? ይሄ በጣም የሚያነጋግር ብቻ ሳይሆን በጣም አይን ልንገልጥ የሚገባ ምን እየተካሄደ እንደሆነ ቆም ብለን እንድናስብ እንድንጠይቅ አካሄዱ ልክ አይደለም ብለን ትግላችንን አጠናክረን ለእኩልነት ለፍትህ ለህጋዊ አሰራር እንድንታገል የሚያደርገን ነገር ነው። በመጀመሪያ ደረጃ ጎበዝ ከተማ አንድ ከተማ ያውም አዲስ አበባን የሚያህል ከተማ የኤዩ መቀመጫ የሌሎች ኢንተርናሽናል ኢሲኤ የኢሲኤ መቀመጫ ሌሎች ኢንተርናሽናል ኤምባሲዎችና ሌሎች መቀመጫ የሆነ ትልቅ ከተማ ወስዶ የአንድ በአንድ ብሔር ባለቤትነት ስር ማስገባት እጅግ አደገኛ ነገር ነው። ከዛ ውጪ የአዲስ አበባን ከተማነት ሜትሮፖሊታን ባህሪ የሚረዳ ሰው አዲስ አበባ የአዲስ አበባ ሰው በራሱ የአንድ ብሔር አባል ነው የማይባል ከተሜነትን ያሳደ ያበለጸገ ከተሜነትን ያዳበረ የከተማን ባህር ያዳበረን ትልቅ ከተማ እንድ ብሔር ባለቤትነት ማስገባት ሌሎችን እዛ ከተማ ውስጥ የሚኖሩ ኦሮሞ ያሆኑ ሰዎችን መፍት የሚጋፋ ነው። መፍት የሚጋፋ ብቻ ሳይሆን በኦሮሞና በተቀረው የኢትዮጵያ ሕዝብ መካከል ግጭት የሚፈጥር ነው። ትልቅ አደጋ የሚያመጣ ነገር ነው። አዲስ አበባ ዝም ብሎ ተራ ከተማ አይደለም። አዲስ አበባ ማለት የኢትዮጵያ ተወካይ የኢትዮጵያ ማይክሮኮስም ነው። የኢትዮጵያ ትንሿን ኢትዮጵያ በትንሹ የምታገኘው አዲስ አበባ ውስጥ ነው። ስለዚህ ይሄ ነገር ጨርሶ ልክ አይደለም፣ አደገኛ ነው። አሁን እና አዲሱ የሚነግሩን ግን እንግዲህ ወደ መግለጫው የሚያመጣንም ነገር ነው ይሄ ነገር። እና አዲሱ የሚነግሩን አሁን ትላንትና ጃዋር ወጥቶ የማነው ቦታው እንድነው ማነው ቦታው ማነው እዛ ቦታ ላይ የተፈራው ኮንዶሚኒየም በጣም የሚከፋፈለው በመቃብራችን ላይ ነው አይነት ንግግር ለቄሮ አድርጎ ቄሮ ጅርቱ አላችሁ ቄሮ ሞተናል አይነት ይሄ ዘመቻ ፉከራ እና ጣሪነት እጅግ አደገኛ አዝማሚያ ነው ያለውና ይሄንን ነገር በጊዜ አውቀን ማረግ የሚገባንን ነገር ማረግ አለብን። የኢትዮጵያ መንግስት በአብይ በዶክተር አብይ ጠቅላይ ሚኒስትር አብይ የሚመራው መንግስት ለዚህ ይሄንን ነገር በዝምታ ማለፉ ነገሮች እየተባባሱ ከቁጥጥር ውጪ እስኪወጣ ድረስ መጠበቅ ነው የሚሆነው። አንድ ነገር መደረግ መቻል አለበት። የኦሮሞ ህዝብ መብት የሚጠበቀው የኢትዮጵያ ህዝብ መብት ሲጠበቅ ነው። አራት ነጥብ ልዩ ጥቅም የሚባል ነገር ልዩ ፕሪቪሌጅ ለአንድ ብሔር እና ለአንድ ብሔር አባላት መስጠት ሌሎችን ማግለል ነው የሚሆነው። ይሄ ደግሞ ምንም ጥርጥር የሌለው ትልቅ ግጭት ቫዮለንስ የሚያስከትል ነገር ነው የሚሆነው። እና እንደ ሰው ቆመን አስበን ለሌሎች አስበን መቼም ፖለቲካ ውስጥ እኔ እነጀዋር እንዴት ይሄን ነገር እንደሚ የሚረሱት የማይገነዘቡ አይመስለኝም። ኮምፕሮማይዝ ማቻቻል ያለ ነገር ነው። አቻችለን ነው የምንኖረው። አሁን እዛ ኮንዶሚኒየም ለምትባል ከኦሮሚያ ከኢትዮጵያ አንጻር እኮ ሲታያ ኢምንት በቃ አንድ ፍኝ ቆሎ ማለት ነው። ለዛ ሲባል ጦርነት የማወጅ አይነት የኦሮሚያ ክልል ራሱ መግለጫ ማውጣቱ እኔ በጣም አስደንግጦኛል። እና ይሄን ነገር ረጋ አርገን እንየው ለማለት ነው። እሺ ወዳንተ ለምጣ ኤርሚ፣ እንግዲህ በደንብ ገልጾታል ዶክተር አብርሃም። አንድ አዲስ አበባ ምክትል ከንቲባ የሚባል ሰው የሚሰራው የኦሮሞን ጥቅም አዲስ አበባ ውስጥ ለማስጠበቅ ነው ሲባል እንዴት አይነት የአዲስ አበባን ህዝብ እንግዲህ ከኦሮሞ ውጭ ያለውን ምን አይነት ስሜት ነው የሚያሳድረው፣ በጣፈንታውስ ላይ ምንድን ነው የሚወስነው የሚለውን በጣም አሳዛኝ የሆነ ሁኔታ ነው የሚያሳየው። እና ከዚህ ጋር በተያያዘ አቶ አዲሱም እንደሚለው ቅድም
ጠቀሰውም አክቲቪስት የሚባለው ሰው እንደሚለው እንደዚሁ በጣም በርካታ አክራሪ ኦሮሞ ብሔርተኞች ከሚሉት ሐሳብ ጋር የሚስማማ የሚመስል መግለጫ አውጥቷል ሐሙስ ለት ኦዴፓና ወደሱ እንደደሞ ምናልባት ሪዮት ከዛ በፊት የዚህ አዲሱ ላይ አስተያየቱ መስጠቱ ጥሩ ይመስለኛል። መስከረም ወር ታስታውሽ ከሆነ በአዲሱ አመት የኢትዮጵያ አዲሱ አመት ላይ አዲሱ አመት ነው አዲሱን ሳይሆን ማለት እና ምን ይሁን የ2011 ዋና ዋና የመንግስት ተግባራት ምን ይሁኑ የሚል በእለታይም ውይይት አድርገን ነበረ። እና አንዱ አስቀምጠን እንደው መንግስት መስራት አለበት ብለን ካስቀመጥናቸው ነገሮች አንዱ ዋና በቁልፍነት ሊታይ ይገባል ብለን ያለው የተፈናቀሉ ሰዎች ወደ ቀያቸው መመለስ፣ ወደ እትብታቸው ወደ ተቀበረበት መመለስ ይሄ ነው። በነገራችን ላይ በሁለት አመት አንድ አመትም እነሱ ባስቀመጡት እቅድ የኢሃድግ እቅድንም ብታይ የመንግስትንም እቅድ ብታይ ወደ ኋላ ሰው ሁሉ ሄዶ ቢመለከተው በእቅዶቹ ውስጥ የተቀመጡት ነገሮች ወደ ቀያቸው መመለስ ነው የሚለው። እንግዲህ ይሄ ነው እኛ ጭንቅላት ውስጥ የተቀመጠው። እነዚህም ሰዎች እየሰሩ ያሉት ስራ እነዚህ ይሄንን ማህበረሰብ ወደ ቀየው ለመመለስ እየሰሩ ነው ብለን ነው የምናስበው። እና የሆነ ከባድ ነገር ስላጋጠማቸው ካቅም በላይ የሆነ ነገር ስላጋጠማቸው ወይም ደግሞ ይሄ ተፈናቃዩ ስላስቸገራቸው ያልመለሱት ነው የሁሉም ሰው ግንዛቤና አንደርስታንዲንጉ ማለት ነው። አሁን ደግሞ መተይ ስታይ ለካስ የተፈናቃዮች ፍላጎት አይደለም፣ ፍላጎቱ የመንግስት ፍላጎት ነው። ፍላጎቱ እንኳንም ተፈናቀሉ ይሄ በመጥፎ ነገር ውስጥ የሚመጣ ጥሩ አጋጣሚ ነው የሚባለው እንደሱ ነው የሆነላቸው ማለት ነው። እና ይሄ አንዱ ዋና ነጥብ አርጌ ልውሰድ። ሁለተኛው ነጥብ አሁንም ወደ ኋላ ልመለስና የአዲስ አበባ አጀንዳ ሲነሳ ሪዮት ምናልባት በብዛትም እኔም ሳነሳ የነበረው ይሄ ነገር እናሳድረው ወደፊት አንመልከተው አጀንዳ እናድርገው የሚሉ ነገር ነው ስናነሳ የነበረው። ለምንድን ነው ይሄ ሆነው? በአንድ በኩል እነዚህ ሰዎች ከልብም አደገኛ የሆነ ነገር ወደፊት ይዘው አይመጡም፣ ከመጣ ለውጡ ላይ ከባድ ነገር ይፈጠራል፣ ስለዚህ ማዘግየቱ ይሻላል የሚል ነበረ ሲታሰብ የነበረ። ሁለተኛ ምርጫ የሚባል ነገር ሊራዘም ይችላል፣ የህዝብ ቆጠራ የሚባል ነገር ሊራዘም ይችላል። እነዚህ ከፊት ለፊት ካልመጡ አዲስ አበባን እንደ አጀንዳ አድርጎ ማምጣት ይሄ የለውጥ ኃይል የሚባለውን ኮርነር ማድረግ ነው የሚሆነው፣ ለሌሎች ስፔስ መስጠት ነው የሚል ነገር ነበረ የነበረው። እኛም እኔም በግሌ የምጠይቅኝ እንደዛ አይነት አቋም ይዤ ነበር ሳረግ የነበረው። ዘግየት እያለ ሲመጣ በተለይ የደነገጥኩት መቼ ነው? አንደኛ የከንቲባ ምደባ አካሄዱ፣ ወደኋላ ልመለስም እሱ እንዴት ነው ኢንጂነር ታክለ ኡማ ወደ አዲስ አበባ የመጣው የሚለው ጥያቄ እንደምታቂው ምናልባት ድጋሚም ለመግለጽ ፓርላማው ላይ ሄዶ የአዲስ አበባን ቻርተር ተሰርዞ ምክትል ከንቲባ መሆን ይችላል ከምክር ቤቱ ውጪ የሚል ህግ እስከ መሰረዝ የተከሄደበት ነው በፓርላማ። ይሄ ታሪክ ስለሆነ መቀመጥ ስላለበት ነው ሪዮት ማነሳው። ህግ እስከ መሰረዝ የተሄደበት መንገድ ልክ አይደለም። 138 የምክር ቤት አባላት ባሉበት እነሱን ንቆ ኢንጂነር ታከለን ምን የተለየ ኳሊቲ ስላለው ነው ያመጡት የሚል አንደኛ ጥቁር ነጥብ ነው። ቀጥሎ ቅድም የጠቀስሽው የኦኤምኤን ዳይሬክተር ምን ብሎ መናገር ጀመረ? ከንቲባ እኮ ለምን ፈረንጅ አይሆንም ለምን ቻይና አይሆንም ሚል ነገር ተናገረ። ይሄ ነገር የእውቀት ችግር ነው፣ ሰዎች አሜሪካም ኖረው አይለወጡም ማለት ነው ምናምን ማለት ጀመርኩኝ። የሚያሳዝንሽ ሪዮት እቺን ውቃል አንድ ወር አይሞላውም አቶ ሌንጮ ባቲ መጣና በአንድ ቴሌቪዥን ላይ ከንቲባ ለምን ፈረንጅ አይሆንም ከንቲባ ለምን ቻይና አይሆንም የሚለውን ቃል በቃል ደገመው። እንግዲህ አሁን ሰዎች እንዲያዩልኝ የምፈልገው ዶክተር አብርሃም ያቀረበውንና
እውነትም ከንቲባ ፈረንጅ ቢሆን ኖሮ፣ እውነትም ከንቲባው ቻይና ቢሆን ኖሮ፣ እውነትም ከንቲባው አፍሪካዊ ቢሆን ኖሮ፣ አፍሪካ ታንዛኒያ ምናምን ቢሆን ኖሮ ዛሬ የተሰራውን ስራ መስራት ይቻል ነበር ወይ? እና አዲሱ ዛሬ የተናገሩት ንግግር እንደዛ ልክ ነው ወይ? እንዴት ነው የሚያጣጥሙት? ይሄ አንዱ ጉዳይ በደንብ መታየት ያለበት ነው። ከዚህ ጋር ተያይዞም እውነት ከንቲባ አሁን አቶ ለንጮባት ይመጣና ከንቲባ እኮ ማለት የሙያ ስራ ነው፣ ይሄ ማህበራዊ ምናምን መንገድ ግንባታ ምናምን ነው፣ ስለዚህ ነው ሙያተኛ አለ። እውነት አዲስ አበባ ውስጥ ከንቲባ ማለት የአስተዳደራዊ ስራ ብቻ የዚህ የማዘጋጃ ቤት ስራዎች ብቻ ናቸው ወይ? ማዘጋጃ ቤት ስራ አስኪያጅ ነው፣ ፖለቲካ ስለመስራት ከንቲባ ነው። ስለዚህ እቺ ትርክትን ወደኋላ ሄደሽ ስትመረምሪ እውነትም ከጀርባ ምን እየተሰራ ነበር? አሁን ደግሞ ይመጣና አቶ አዲሱ ሁሉን ነገር መግለጽ የለብንም ድብቅ እንሁን ሁሉን በሚዲያ መናገር አይችልም ሲልሽ ደግሞ ተሰሚያለሽ። ስለዚህ ሰዎች እኔ እንዲገጣጥሙት ነው እንፈልገው። ገጣጥሞ ሲታይ በግልጽ ስዕሉ የሚያመላክት ነው። ከዛ በኋላ የመታወቂያ አደላው ሌሎች ነገሮች እየደራረብን እንሄድና መጨረሻ ወደ እዚኛው መግለጫ እንመጣለን። ትላንትና ወደ መጣው መግለጫ ሁለት ነገሮች ብቻ አንስቼ እሱ ላይ አቆማለሁ። መግለጫው በጣም አደገኛ መግለጫ ነው። በጣም ስሜታዊ መግለጫ ነው። ምናልባትም ቅድም ያልኩሽን ነገሮች አስደንግጣቸው ያረጉት ነው። በይዘት ውስጥ ስናየው አንድ ከዚህ በፊት ህገ መንግስቱ ላይ እንኳን ያልተካተተ አዲስ አበባ የኦሮሞ ባለቤትነት ለማረጋገጥ እንሰራለን። ስለዚህ ባለቤትነቷንም አዲስ አበባ ወደ ኦሮሞ የሚወስድ ይሄ ህገ መንግስቱም ላይ እነሱ ከተለዋለው የሚሉት ህገ መንግስት ላይ የሌለበት ነው። ሁለተኛው ነገር የተሰሩት የኮንዶሚኒየም ቤቶችም እንዲቋረጡ እጣ ከወጣ በኋላ እንግዲህ ከንቲባው ነው የነሱ ከንቲባ ነው እጣ ከወጣ በኋላ እንዲቋረጥ የተደረገበት ነው። ስለዚህ በዋናነት የባለቤትነትን ጥያቄ አምጥቶ ወደፊት ያመጣ ነው። እናልባት ዛሬ ዶክተር አብይ የተናገረው ነገር አለ እሱን በኋላ ጨምረን ማየት እንችላለን። ስለዚህ እንደዚህ አይነት የተደበቀ ነገሮች እየተሰሩበት እንደሆነ ነው ያየሁት። ሪዮት እዚህ ጋር አንድ ነገር ልጨምር። ሪዮት አሁን ኤርሚ ባነሳው በዚህ በመግለጫው ላይ መግለጫው እጅግ አስደንጋጭና ግራና ቀኝ ያላየ ብዙ ማስተዋል የጎደለው ነው የሚመስለው። ምናልባትም እኔ የመሰለኝ በራሴ ጀዋር ቄሮችን ሰብስቦ በእኛ አስከሬን ላይ በእኛ መቃብር ላይ ነው እነዚህ ቤቶች የሚከፋፈሉት ካለ በኋላ ይህ መግለጫ ሲከተል ራሱ ያንን ጀዋር በግለሰብ እና በግለሰብነቱ ምናልባት አክቲቪስትነቱ ወይም ምን ልንለው እንደምንችል ወይ የቄሮ መሪነቱ የሰጠውን መመሪያ በኦፊሻል አድርጎ የማቅረብ ያቀረበ ነው የሚመስለው መግለጫ እና ይሄ ከአንድ ክልላዊ መንግስት ያውም በጣም አስተዋይ ከሚባሉ ኢትዮጵያዊነትን ከሚሰብኩ ፕሬዝዳንት በሳቸው ውቅናና ትዛዝ እንደዛ አይነት መግለጫ መውጣቱ ትንሽ አስደንጋጭ ነገር መሆኑን መጥቀስ ፈልጋለሁ። ሌላ የባለቤትነት ነገር የኦሮሚያን የአዲስ አበባ ባለቤትነት ለማረጋገጥ የጀመርነውን ስራ አጠናክረን እንቀጥላለን ነው የሚለው። የጀመርነውን ስራ አጠናክረን እንቀጥላለን ነው የሚለው እና እስካሁን የምናነሳው ነገር በቅንጅት እየተሰራ ያለን የሚመስለው የታከለ ኡማ መምጣት ብቻ ሳይሆን መጥቶ እያከናወነ ያለው ስለ እጣው እንኳን በጣም የሚያስገርመው ነገር በእጣው ላይ ታከለ ኡማ ፌር ወይም ፍትሃዊ ለመሆን ውሳኔ ያደረገ ለማስመሰል የተደረገው ሙከራ በጣም አፍሻቂና የሚያናድድ ነገር ነው። ታማ ነገርየውን ፍትሃዊ ለማድረግ የተወሰነ አላም ስንት ፐርሰንት እንደሆነ ኤርሚ ሊያርመኝ ይችላል ወይ 50% እንደዚህ ከኮንዶሚኒየም ለገበሬው አለጣ እንዲሰጥ የሚል ውሳኔ መተላለፉን ነው የሚነግሩ እንዴ? እነዚህ ቤቶች እኮ መንግስት ሰርቶ በነፃ በእጣ ለኢትዮጵያውያን የሚያድላቸው ቤቶች አይደሉም። ከእጅ ወደ አፍ በሆነ ገቢ ከአፍ ላይ ከጉሮሮ ላይ ተነጥቆ ለ10 ወይም ከዛም በላይ
لم يبلتوا عمتات بتقطعوا جنزة يتسرون يسووتوا عن طرا حافتنا عجب انديت نو بنصا بدق ادرغو لغبريو عالطا يميسطو اندي غبريو كذا بوتا سينسا كاسا تكفلوت يلموي يزاني كاسا يتكفلو اغباب ادلم انسوت الكتبال انغديو كاسا كفايو ويم كاساون يسطو منغست قچ بلو بفرد بيت ويم بليلا كوميتي اقواقمو متشبر يالبتن متشمر يالبت اسو نو انجي اون በቁጠባ የተሰሩ ኮንዶሚኒየሞች አለጣ ማከፋፈል ነገሩን ፍትሃዊ አድርገው ፕሌቶ እንደሚለው እኩል የሆኑ ነገሮችን እኩል እንዳሮኑ አድርጎ ትሪት ማረግ እንዲሁም እኩል ያልሆኑ ነገሮችን እንደ እኩል ትሪት ማረግም አንፌር ነው ፍትሃዊ አይደለም በከጀ ወደ አፍ ባለ ገቢ ቆጥበው የሰሩ ሰዎችንና ምናልባትም ካሳ የተከፈላቸው ወይም አላግባብም የተፈናቀሉ ሊሆኑ ይችላሉ ግን ያ ሌላ አግባብ ነው ከኮንዶሚኒየሙ ጋር የሚገናኝ አይደለምና ያ ውሳኔ ትክክል አይደለም ታከለ ኡማን ፍትሃዊ ለማስመሰል የሚደረግ ነገር ስላለ ነው ይሄን ነገር ማንሳት የፈለኩት ከዛ ውጪ ኮንዶሚኒየሞቹ ሲሰሩ የ ኦሮሚያ ክልላዊ መንግስት የት ነበር? ለምን ይዛኒው ማርቆም? ምናልባት ደግሞ አሁን የት ነው እንዳየሁት እነዛ ኮንዶሚኒየሞች ህገወጥና ሌሎችን አፈናቅለው ገፍተው የተሰሩ ከሆነ ልክ እንደለጣፎ በቃ በግሪደር እንዱባቸው ያ ጨርሶ ትርጉም የሌለው ነገር ነው እየሆነ ያለው ከዛ ውጪ ማስተዋል የጎደለው ነገር ነው እንደግም ማለት እንፈልገው እነዚህ ኮንዶሚኒየሞች ለኢትዮጵያና ለኦሮሚያ ክልልም ቢሆን ኢምንት ነገሮች ናቸው ግጭት ሊቀሰቅሱ የሚያስችሉ አይደሉም በኦሮሚያም በኩል የሰዎቹ ኮንዶሚኒየሙ የወጣብላቸው ሰዎች ኑሮ አቅም አገናዝቦ እነዚህ ሰዎች እንዲኖሩበት መተው የመቻቻል ባህል ያደረገ ሀገር ህዝብ ተግባር ነው የሚሆነው ስለዚህ ይሄንን ነገር አስተውሎ መሄድ አስፈላጊ ነው የሚል ነገር ለመጨመር ነው ፈልገው እሺ እንግዲህ ችግሮቹን ወይንም ደግሞ የኦዴፓን ማንነት ያጋለጡ ያሉትን ኡነቶች እንዘረዘራቸው በጣም ብዙ ናቸው የቅርብ ሰሞኖቹ እንኳን ይሄ አሁን ምን እንነጋገርበት ኮንዶሚኒየሙ መግለጫው ያቶ ለማ መገርሳ ንግግር የሚኒሶታው የኢትዮጵያ ቆንስላ ባቶ ለማ መከፈቱ እንደዚህ ያልን በነሄድ በጣም ብዙ ነገር እናገኛለን ወደ መፍቴ ወደ ምንላቸው ሐሳቦችም በነሄድ ደስ ይለኛልና አንድ አንድ ጊዜ የሆነ የጠባቂነት ነገር ያለው በተለይ ይሄ ከዘውግ በህርተኝነት ውጪ በሆነውና ኢትዮጵያን በሚለው ወይንም ደግሞ በተለምዶ የዜግነት ፖለቲካን በሚያራምደው ህብረተሰብ ዘንድ አንድ ወቅት በአብዛኛው ለማለት ነው በአንድ ወቅት ሰዎችን መላእክት አድርጎ የማየት ነገር በሌላው ጊዜ አሁን ሰሞኑን ደግሞ በተቃራኒው አድርጎ የመሳል ነገርና ከነሱ የመጠበቅ ነገር ብቻ ምንድነው ሄስ ኃይል ማድረግ ያለበት ምናልባት እነሱ በፊት ሲባሉ እንደነበሩት ከመሃል በፊት የማይስማማኝ ነገር ይሄ ኦሆዴድ እንዳለ ተለወጠ የሚባል ቀልድ አይስማማኝም ነገር ግን ከመሃል ሰዎች ሊለወጡ ይችላሉ የተለወጡ ሰዎች ቢኖሩ እንኳን የኃይል ሚዛኑን ያያዩ ወደዛና ወደዚህ ሊሉ ይችላሉና በዚህ ጋር በእርተኞቹ የኃይል ሚዛናቸው ሲያይል ወደነሱ የሚሄድ ይሄኛው ኢትዮጵያን የሚለው ኃይል ደግሞ የኃይል ሚዛኑ ሲያይል ወደዛ ምህር ነገሮች ሊኖሩ ይችላሉ ያንን ለማድረግና ሁኔታውን ለመቆጣጠር ኢትዮጵያን የሁሉም ኢትዮጵያውያን ለማድረግ ድርሻ አለንና ኢትዮጵያን የምንላው ሰዎች ከሌ የሚባለው ብሔር የበላይ መሆን አለበት ከሌ የሚባለው ልዩ ጥቅም ማግኘት አለበት ማንለው ሰዎች ድርሻችንን በተገቢው ሁኔታ እየተወጣን አይመስለኝም እሱን የተመለከተ አጭር ውይይት ብናደርግ ደስ ይለኛልና ኤርሚያስ ስኪዮዳን ተለምጣና ቀደም ዶክተር አብርሃም ሲለው የነበረው ነገር ነበር
ለምሳሌ ታከለው ማን አይደለም ሸዋሻ ተሰርቶ ነው አይ ዶክተር አብይኩ ሸዋሻ ሰርተውት ነው እንጂ እሱ ምናምን የሚባሉ ነገሮች ሊሆን ይችላል ላይሆን ይችላል እሱ ላይ መሆን የለበትም ትኩረታችን በነገራችን ላይ ሸዋሻ የሚለው ሰርቤት ይያለው ነው ሸዋሻ ሰርተ የመጡ ሰዎች አቅ ነበርና አይ የተለመደ ቃል ነው እሱም ለምደ ይሆናል አሁን እኔ አፍታሙን ያብራራ እና ምንድነው የኛ ኃላፊነት መሆን ያለበት ዝም ብሎ እጣፈንታን ሌሎች እንዲወስኑልህ ከመተው ሌላ ምን እናድርግ የሚለው ላይ ተወሰነ ብንባባል ደስ ይለኛልና ወዳንተ ሊድ ከነሱ ከዛ በፊት ግን ምናልባት ይሄ ሌላ ራሱን ይቻለው ይት ይመስለኛል በክፍል ሁለት ብንመለስበት እንደዛ ይሻላል እሺ አድማጭ ተመልካቾቻችን እንግዲህ በትኩረት ፕሮግራማችን የኦዴፓን መግለጫ በተመለከተ ከዶክተር አብርሃም አለሙና ከባልደረባዬ ኤርሚያስ ለገሰ ጋር ቆይታ አድርገን ነበር ምን እናድርግ የሚለውን በተመለከተ ደግሞ በክፍል ሁለት እንመለስበታለን።